አንተ ነው ወሰርኩ ስልኩን ወላ ላዚም እንትለ ማናም ነው ሙትላ ነው ወሰርኩኝ አረ አረ ወላ ላዚም አንተ ውሸት እስቲ ማርያም በል ወላይ እስቲ ወላይ ምንድን ሆነ ደግሞ ጁሌት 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 የልቤ ወለላ እኔ ማለም ከአንቺ ሌላ ሮሚው ይኸው መጥቻለሁ አንጀትሽን ልበላ በይተነሽ ልጆ ደንኮላ ይሞታል ስማኝ አንቺ ጋዲ ሮሚው ስማኝ ዛሬ ሞቴ ነውሽ ቆስጠንጢኒዮስ ምግብ መብላት ትፈልጋለህ? እንግዲያውስ ሜኑ ማየት አለብህ። ዝም ብሎ አይመጣም you know bro ትፈልጎ ነገር ማዘዝ መቻል አለብህ። ምን አድርጌልህ ነው እንደዚህ አይነት ተጫዋች ሚስት የሰጠኝ? በሳርግልኝ ነብይ ከሌላ ወንድ ጋር ቺት እያደረኩበት ይሄን ጨዋታሽን ታይ እኔ በሳርግልኝ ነው ታይ ራስ ነብይ ልጁ አንተ አይደለም እ እንዴ አንቺ ምንድን ነው እሺ እንዴ እንደዚህ ጨዋታ የምትመጪው ከየት ነው? የልጁ አባት እሱ እንዴ ለምን ነው የማትይኝ? እንዴ በጨዋታ ልገኝ ነው እንዴ? የምን ነው ነው ብሮ ከነዚህ ጋር ይወርሽ ነው ጨዋታ የጨመሹ የቤታችን ካርታ የድርጅቱን ሁሉ በኔ ስም አዘራለሁ። አሁን መውጣት ትችላለህ። ቆንጆ ሳቂ ሳቂ አለቀልሽ። ፈሰስኩ ብሮ። ልጃችን በሰላም እናፈልግበት ንቀው ተጫዋች ላይ ዘንድሮ ማለት ከስንት አንድ እየመጣ እኮ ጣል የሚያደርገው ብላ ብላ ጎረና አስወጣችኝ። አትምን ነገር ምንም አይሰማ ለምንም ሀዘበ ሀዘበ ጫማ በትዕዛዝ ለሱ አይሰራ ጎልቶ ይወጣል አውራ ጣት እግሯ እቺን ጎታታ ማግባት ሚፈልግ እንደደራደር ደውል በዚህ ስልክ ፕላስ 250911 እየጻፍክ ነው። መልኳ ከሩቅ ሲታይ ቆንጆና ማላይ ቢመስልም በርቶ ቀርባ ስትታይ ሳቱና ማላይ ሰይጣኗ ታየ ጎልቶ ካሰች ትመቸኛለች ካሰች እሷ ልዩ ነች ያዘችብኝ ጎታ አንገበገበኝ ፍጥሮ እንደ ሰዓት አንገበገበኝ ፍጥሮ እንደ ሰዓት አንገበገበኝ ፍጥሮ እንደ ሰዓት አንገበገበኝ ፍጥሮ እንደ ሰዓት የፍቅር ድርሻዬ ቲክታክ ላይ የሆነ ልጅ አለ ያብ ፓፑ በሙዚቃ ምታታ የሆነ መዝለግለግን የሚያሳይ ልጅ ማለት ነው። ምን አስበህ ነው ያ? ምን አስበህ ነው ብሮ? ተመቸኛለህ ዋዋት ሙት ተመቸኛለህ እንደፈለግ ተዝለግለግብንሽ አላሁ Today the party man. Today man. The party man. Today. Today yeah. Today. እኔ ስገለጽ አንቺ ግን ድብቅ ነሽ። እኔ ስገለጽ አንቺ ግን ድብቅ ነሽ። ፎቶሺ ፎቶሺ ምን ተገኘ ባክ? ላገበ ነው ይበል ያንተማ የጅን ያገኘው እናው ነው ያሳሰበል ለና ነገር ነው የበርበሬ ከሆነ ምንም እንዳያሳስብ እኔ ቡልጋዲያን ዘመድ ነኝ ነገር የለኝ ምንድነው ያሳሰበ መኖራበት ዘሎ ሚያምዘልም ሶይ ጣም ኮስሞ እንዴ
ለካ ያሉ ነገር ያለ ግን ታዲያ ይሄን ሁሉ ነገር እኮ ለሰርዶሮትኮም ተወጣርከ አንተ ለሰርግ መስጋጀት ብቻ ነው መግዛት የፈለጉትን የትኛውንም ነገር ሰርዶሮትኮም ላይ ማግኘት እንደሚችሉ ያውቃሉ ከጨመስ ከበርታመ ከሱስ ካይሩ ሰርዶሮትኮም ላይ እንደልቦ መገበያየት ይችላሉ ለነጋዴም ቢሆን መልካም ዜና አለ መሸጥ የምትፈልጉትን የትኛውንም ነገር ሰርዶሮትኮም ላይ ፖስት ማማረክ ገበያውን ማፋጠን ይችላሉ ሰርዶሮትኮም anywhere and anytime ደሞ ምን ሰራ? ታራባዱ ላይ ሹፍርና ጀመረልሽ ከገጠሩ ለአዲስ አበባ ተሳፋሪ እየመጣ የሆነ ከባድ አገት ላይ ዮሐናው ግራጎማ እንደቀለም አረጃ ለማጠው ማልኩኝና በመስኮት እጄን አውጥቶና የተረቀለበት ባርት ወሬ ላይ ከፋራኩትና በሶስት እግር አዲስ አበባ ገቦልሻለሁ እንዲ ዘነዳ ወይኔ Mr. DJ somebody replay Mr. DJ want to drop me stuff on the car when that's for once and the more አለም ያዝም አይመች ምናም ያው ራሳችን አብዴት አድርገን አው እንትኑ ራሱ ይሄን እንደዚህ አው ምን እንደ ይፈልግ ይወል አንድ ጎረቤት አለኝና ከሚስቴ ጋር ማግጣል እና አብጆ ጨርቁን ጥሎ እንዲከተለኝ መፈልገው ችግር የለም አሁን ላብ እናንተ ላብ ነው ላብ ይሄ ሰራው አልቋል እሺ ይሄም ያሳብደው ነው እሱን ታጠጣዋል ይሄ ደግሞ መስተፋቀር ነው ከሚስቴ ጋር ፍቅር ነው ተውት እሺ እንካ እንትን ያያየር እንዴት ነው የምንጠጣው? እሱ ይሄኛው ያኛው እ? ያኛው ያኝ እሱ ይሄኛው እሱ ነው። ያ ታይራዋል። እህ? አው እሱ ነው። ጠጣው። ምን? ጠጣው። አሁን ይሄኛው ወቀቀ